anjing kerja. Ya udah sini aku cobet am bet am ceri cina merah bet sound bet am mi wadah na cobet am bet sini kau. እንዴት ናችሁ? አበሻ ሬስቶራንት ውስጥ ነኝ ያለሁት። እንግዶች አሉ ይመጣሉ ግን እስከዛ ድረስ ለብቻዬ ነኝ ያለሁት። በጣም ቆንጆ ሬስቶራንት እንደሆነ ለነግራችሁ እዚህ ሀገር ከመጣሁ ጀምሮ አክቹሊ ከዚህ ቤት ውጪ የትም በልቼ አላውቅም። ያው ልጆቹ ምስክር ናቸው። ያው በላለሁ በርግጥ ሩዝ ስለምወድ ሩዝ የሚበላበት ቦታ የለም ሩዝ በላለሁ ግን ነኝ ያው አያቻለ ያቺን ቆንጆ ያው እንደዚህ ነው ያልኳቸው። በጣም በጣም ትሪት ነው የሚያረጉት። ሰውን በጣም የሚወደድ ናቸው። በጣም ደስ የሚል ቦታ ነው። አሳያችሁ ይኸውላቸው ገና ዛፍ አለ ምናምን ሰዎችም አሉ ምናምን እና ብዙም የማልጮሆ ያው ሬስቶራንት ነው ቤቱ። ቦታው ሬስቶራንት ስለሆነ ሰዎች ስላሉ ብዙ መጮህ አልፈልግም። ግን ያቲኝ ዞረች ቡና እየሸተተች ነው እንዴ ደስ እንደመትል እግዚአብሔርን በጣም ደስ የሚሉት እና ወደዛ ዙሬ ካሜራውን ላሳያችሁ ሰዎችም አሉ ምናምን እንዴት ንጹህ እንደሆነ ቦታው በቃ በጣም ነው እኔ የምወደው። ቄጤማም ጎዝጉዘዋል። በጣም ባህላችንን የሚያሳይ ነገር ነው ያለው። ኤቭሪቲንግ ሁሉ ነገር በጣም ነው ደስ የሚለው የሚያምር ነገር ነው ያለው።